ዘላለም ጌታ መጣ ምድር ተቀበይ ልባቱ አዘጋጁ ሰማይና ምድር ባንድነት ዘምሩ መዝሙር መዝሙር ለሳኑ ዘላለም የምድር ያለሙ የሰው ልጅ አቅሙ ኃጢያትን መክሰሙ ጌታን መቃወሙ አዳም አትብላ ተባለ ግንበላ የሰይጣን ሽንገላ ሔዋን ተከትላ ወዝወዝ ያዝ እባቡን መታዘዝ እግዚአብሔርም በተራ አዳምን ቢጣራ ተደብቀውም ከሱ ቅጣል ለበሱ ሰውን አረከሱ ዘመናት አለፉ ቀናት ተቆጠሩ አብርሃም ወጣ ከዘሮች ጣጣ ትውልድን አጠጣ አብርሃምም ወጣ ታዞ ላይ ቀጣ ኪዳን ላመጣ ታዲያ ሌላ ታሪክ አይሁድን ሚታሪክ ፈሪሳዊ ወይ ግሪክ እዛው ሲነታረክ አይጭ በቃ እንዳትገባ ጣልቃ ተወው ላለቃ የኃጢያትን ጭቃ ተመልከት ዛጋ ማን ነው የሚጠጋ የሚከፍልለት ዋጋ የታል በጠለጠጋ የሚያድን በጸጋ ከሰይጣን ጋር ትንቅንቅ አትያዘኝ ልቀቀኝ እንዲ ነው መጨነቅ አንገትን መነቅነቅ የሰው ዘር በቁጭት ዓለምን በውጥረት ወደፊት መገስገስ ወደፊት ሁልጊዜ በሽንፈት ገላጋይ በሌለ በበደል ቆሰለ መዳኒትም የለ ሁሉን አቃጠለ አንተ ተወው ከላይ ገላገለው መዳኒቱን መጣ ደዌውን ነቀለው በሰማይ በምድር ያልተገኘ ፍቅር ማን ነው ያፈቀረው ከክርስቶስ በቀር ክርስቶስ ወረደ ዓለም ተወደደ በከብቶች በረት ውስጥ ጌታ ተወለደ ክብር አረ ለሱ ለሰማይ ንጉሱ ክብሩን ጥሎ መጥቶ ተወልዷል ንጉሱ ጎበዝ ተነሳ እኔ ግን አረሳ ሰማይ ተመልክቼ እጄን ሳላነሳ ተመስገን ሳልለው ፊቱ ተንበርክኬ ወንድ ልጅ የሰጠል ይሄ ነው አምላኬ ዳቢሎስ በግሉ የሰው ልጅን ሁሉ በጎራናው ድምጹ ዝምበሉ ዝማንልምኛ እንደ መገደኛ አታለ ገደልከን ውሸታም ምቀኛ ወገቢስ አርገህን ለአይተህን ከሱ ቀንበር ተሸከምን እንባችን መፍሰሱ አሁን ግን እናውራ በብርሃን ተራራ የሱን ፍቅር ስራ ባንድነት በጋራ ክብሩን ጥሎ መጥቶ ከላይ ተመልክቶ እኛን በወደደን በፍቅር ተመርጦ ግርግም ተወለደ ሌላ ቦታ ሞልቶ ጨለማው ሳለን ፍጹም ባልጠበቅነው መንገር ተወልዶልን አይኖቻችን በሩ ተነሳ ቀንበሩ ውጪ ላይ ያቆመን ተከፈተ በሩ እንደዚህ ነንኛ በጣም እድለኛ ሳይሰስት የሰጠን አብ ልጁ ስለኛ ውደቱን እናስብ ስሙን ኡነት ነው እማኑኝ የሚዋሸኝ የለም በጨለማው ሳለን እኛ ብርሃን አየን ከድግድቁ ወተን ካህናቱ ሆነን እሱ ተሸክሞን እኛም በእኛ ፋንታ የምስራች አለን ዛሬም በደስታ ስላዳመጣችሁኝ አመሰግናለሁ ማለት ደስታላለ ማዳይነቷን ሰውት ዘም Let's go.
የወረደው ክርስቶስ ነው ይላል ከሰማይ ሰማያት ወርዶ ከድንግል ማርያም ተወልዶ ለመሰብሰባችን ምክንያት የሆነው የተወለደው ክርስቶስ ነው በቤተልሔም ከተማ አንዳች ነገር ተሰማ የሰማይ መላእክትን ያስገረመ ፍጥረታትን ሁሉ ያስደነቀ ህፃን ተወልዶልናል ወንድ ልጅም ተሰጥቶናል አለቅነትም የርሱ ነው የተባለው ኢየሱስ ነው ዛሬ በዳዊት ከተማ አንድ ትልቅ ነገር ተሰማ አዳኝ ንጉስ የሆነው የተወለደው ኢየሱስ ነው ሰብአ ሰገል ሰገዱለት እረኞች ሁሉ ዘመሩለት ምድር ልትይዘው የማትችለው የተወለደው ክርስቶስ ነው ሄሮድስ ሊገድለው ያልቻለው የዓለም ንጉስ ኢየሱስ ነው ለኛ ሲል ዝቅ ብሎ በደላችንን ከኛ ወስዶ የአባቱን ፈቃድ ፈጽሞ የተወለደው ክርስቶስ ነው እኛ የተሰበሰብነው ደስታችንን ልናከብር ነው ሰርቶ በጨረሰው ሥራ ተሰብስበን ስሙን ልንጠራ እልል ያልን ልናከብረው በተሰራልን ሥራ ነው እሰይ እሰይ ተወለደልን የዓለም ንጉስ የዓለም መድን እሰይ እሰይ ተወለደልን የዓለም ንጉስ የዓለም መድን አመሰግናለሁ ይህንን ቪዲዮ እስከመጨረሻው ስለተከታተላችሁት እናመሰግናለን ሌሎች የምንለቃቸው ቪዲዮዎች በፍጥነት እንዲደርሱ ከታች ያለውን የሰብስክራይብ በተን እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን የምትችሉ መሆኑን እንገልጻለን በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበት እንዲጽናኑበት ይሁን በጌታ የተወደዳችሁ ውድ የጄፒኤስ ቴሌቪዥን ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ በመስክርነታችሁ እንሰማለን በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው በነቢይ ሄኖክ ላይ ከመሰራው ከእግዚአብሔር ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ በአሜሪካ ሀገር ለምትገኙ ቅዱሳን ስክሪኑ ላይ በመተመለከቱት በዜላ አካውንት እንዲሁም ከታች ኮሜንት ላይ በመናስቀምጠው ምንም ያካውንቶቻችን ስጦታችሁን መስጠት ይችላልላችሁ በጸሎት ቤቴ ደስ አሰኛችኋለሁ በሚል የእግዚአብሔር ቃል የእግዚአብሔር ሰው ነብይ ሄኖክ በተቀበሉት ምሪት ከካሜራና ከቤተክርስቲያን ቅጥር ግቢ ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ሄኖክን በግል ለማግኘት እንዲሁም ጸጋ ለመካፈል ስክሪኑ ላይ በሚመለከቷቸው ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። ይሁን አለ ሆነ ጄፒኤስ ቲቪ ወርልድ ዋይድ